ማትስ ና ፊዚክስ ያስጨንቃችኋል ፎርሙላዎችንስ እየረሱ ወይም ደግሞ በእንቅልፍ ልባችሁ እየመጣ ተቸግራችኋል እንግዲያውስ አሁን ትክክለኛ ቦታ ላይ ናችሁ ምክንያቱም ይህ ቪዲዮ የሁሉንም ተማሪዎች ጭንቀት የሚያቃልል ና ማትስን በቀላል መንገድ ልክ እንደ አልበርታን ስታይል መስራት የምትችሉበትን መንገድ ከዚህ ቪዲዮ በኋላ ትረዳላችሁ ይህ ስትራቴጂ በጣም ቀላ ነው በጣም በጣም ቀላ ነው እኔ ማክ ብዬ ነው የምጠራው ከማትስ ኤም ኤን ወሰድኩኝ ከሀክ ደግሞ ሲኬም ወስጄ ማክ ብዬ የፈለሰብኩት ይሄ ስትራቴጂ በዚህ ስትራቴጂ ከተጠቀማችሁ መቶ በመቶ ከሄዳችሁ ማትስና ፊዚክስ ከዘጠና በታች አይደለም ማግኘት አታስቡትም ይህንን ማክን ግን ለመጠቀም መጀመሪያ ላይ ሁሉ ነገር ጭንቅላታችሁን ማሳመን ያለባችሁ ማለት ብዙ ሰዎች ማትስ በጣም ከባድ አግዝፎት ነው የሚያዩት ግን የሚገዝፎ ጭንቅላታችሁ ላይ ነው ስለዚህ ይህንን ማትስን በጣም ቀላል እንደሆነ እስከ መጨረሻው እንደምትጋፈጡት ማሳመን አለባችሁ አለበለዚያ ይህ ቪዲዮ ለእናንተ ሰዓት ማባክ እንደሚሆንባችሁ እስካሁን ከኔ ጋር ከሆናችሁ እስቲ ማትስ ለእኔ በጣም ቀላል ነው በሩ እስቲ ድገሞት ማትስ ለእኔ በጣም ቀላል ነው አትፍሮ ፍራት ዛሬ እንሰባብረዋለን እስቲ አንዴ ድገሙት አው እመኑኝ ማትስ ለእኛ በጣም ቀላል ነው መስራት እንደምትችሉ ራሳችሁን ካሳመናችሁ ወደ ቀድሞ ፍራት ማትስን ወደ መጥላት አትገቡ እኔ ልታደጋችሁ ሆና ጋር ሄዱ ከዛ በኋላ ራሳችሁን እያያችሁ ራሴ ማትስን አከበርኩት እንጂ በጣም ቀላ ነው ከባዱ ማ ነው እኔ ወይስ ማትስ ብላችሁ ጠይቁ ያኔ ከባዱ ማትስ ሳይሆን እናንተ እንደሆናችሁ ትገነዘባላችሁ ምክንያቱም ማትስ በዛሬው ቪዲዮ ድብልቅልቁኝ ስ ዝግጁ ከሆኗችሁ ማትስን መቼ ማቅለይ ይላችሁ ስለዚህ ቪዲዮውን ሰብስክራይብ ላይክ ሼር በማድረግ እንደምትተባበሩኝ ምንም ጥርጥር የለኝም ቀጥታ ወደ ማክ በመጀመሪያ ላይ ያስቀመጥኩላችሁ ቶክሲክ ማይንድሴት ይባላል ይሄ መንገድ በቃ ብዙ ሰዎችን የሚያጨናንቅ ነው ግን በዚህ መንገድ ማትስን በጣም ማቅለል የምንችልበት መንገድ ነው ማንኛውም ሰዎች አሁን ለምሳሌ ጥያቄ ስትሰጧቸው መጀመሪያ ላይ በጣም ይፈራሉ ስለዛ ጥያቄ ሲያዩት ማለት ነው ጥያቄውን ልክ እንዳዩት እንዴ ይህን ጥያቄ ነው የምንሰራው በጣም ብዙ እኮ ነው በጣም ትልቅ እኮ ነው ምናምን እያሉ ለጥያቄው በጣም አግዝፎ ይናገራሉ እናንተ ግን ይህንን አትሉ ምክንያቱም ከዚህ ቀደም ባለው ደቂቃ ውስጥ አስተሳስቧችሁን በእርግጠኝነት ሙሉ ለሙሉ ቀይራችሁታለ እነዛ ሰዎች ግን ያንን ጥያቄ ለመስራት አጋዥ መጽሐፍ ይፈልጋሉ አጋዥ መጽሐፍ በጣም ጥሩ ነው በጣም ያስፈልጋል ከዛ ጋር ተመሳሳይ ያለውን እናንተ እንድትሰሩ ስለሚያረጋችሁ ማለት ነው እነሱ ግን ያንን አጋዥ መጽሐፍ ጥያቄውን ሊፈልጉትና ተመሳሳይነት ጥያቄውን ያሉ ምፈልገውት ሙሉ ለሙሉ ኮፒ ያረጋሉ ኮፒ ከተደረገ በኋላ ደግሞ ጥያቄውን ላቀረበላቸው ሰዎች ያስተላልፋሉ ማለት ነው እሺ ያ ጥያቄ እራዊ ተሆነ እንበል ሰዎቹ በቃ ብዙ አገኙና ተደሰቱ መልሱ ትክክለኛ መልስ አገኙና ተደሰቱ ከዛ በኋላ ስለ ጥያቄ ውስጥ ይጠይቋቸው ስለተጠየቁት ጥያቄ ጠይቋቸው ምንም ያገናዘቡት ነገር የለም ምክንያቱም ከዛ ከአጋዥ መጽሐፍ ላይ የተቀበሉትን ሙሉ ለሙሉ ኮፒ ነው ያደረጉት አሳይመንትም ሊሆን ይችላል ሌላም ሌላም ነገር ሊሆን ይችላል የተሰጣቸውን ነገር ሙሉ ለሙሉ ኮፒ ስላረጉ ምንም የተገነዘቡት ነገር የለም እንደዚህ አይነት ባለው ሁኔታ ነው ብዙ ሰዎች ለማት ያላቸው እይታ በጣም ዝቅተኛ የሆነው እናም እንደዚህ አይነት ጥያቄዎችን በቀላሉ መንገድ የምንፈታበትን መንገድ አሳያችኋለሁ እንግዲህ እንደምታውቁት በጣም ትልቅ የሆኑ ስራዎች ይሰጠን ማለት ትልቅ ተብሎ የሚታሰብ ፎርሙላዎች ናቸው እነዛ ፎርሙላዎችን ደግሞ እንዴት መያዝ አለብን የሚል ጥያቄ ነው በብዙ ሰዎች የሚነሳው ማለት በጣም ብዙ አይነት ጥያቄዎች ይሰጣሉ ከነዛ ጥያቄዎች ውስጥ ነው ዴሪቬት ዴሪቬት እያረጋችሁ ሌሎች ሌሎች ፎርሙላዎችን የምታወጡት ማለት ነው እና እንደዚህ አይነት ፎርሙላዎችን ደግሞ ከተለያዩ መጽሐፎች ታገላብጣላችሁ ግን እስቲ አሁን ደግሞ እነዛን መጽሐፎች ለአንዴና ለመጨረሻ ጊዜ እናቁማቸው ና እናንተ በራሳችሁ መንገድ እንዴት መስራት የምትችሉበትን መንገድ ላሳያችሁ ፎርሙላዎች እንደምታውቁት በጣም ስትረስ ያደረጋችኋል ስትሰሩ ላይ መጀመሪያ አካባቢ ላይ ከዛ በኋላ ግን አንዴ ፎርሙላውን ካገኛችሁት በዛ መንገድ እስከ መጨረሻው ድረስ ትሄዳላችሁ ማለት ነው እና ይህንን ማድረግ የምትችሉበት ፎርሙላዎችን ደግሞ አንዴ ከጀመራችሁ የማትረሱበትን መንገድ እስ ያብረን አንደኛ ሊስት በሊስት ማዘጋጀት ነው የፎርሙላዎችን በሊስት ማዘጋጀት ነው እነዛ የምታዘጋጁት ሊስቶች ከተጠየቃችሁት ጋር ተመሳሳይ ቢሆን ይመረጣል ከዚህ በፊት የፎርሙላ ሊስቶች ካላችሁ እናንተ ለእናንተ በጣም ቀላል ነው የሚሆንላችሁ ፎርሙላዎች ከሌላችሁ ደግሞ ምንጊዜም አዲስ ምዕራፍ ከመጀመራችሁ በፊት ከዛ ቻፕተር ጋር የሚገናኙ ፎርሙላዎችን ሊስት ማድረግ አለባችሁ ማለት ነው ለምሳሌ ስለ ትሪግኖሜትሪ አዲስ ቻፕተር የምትጀምሩ ከሆነ ስለ እሱ የሚያወራ ያስፈልጋል ብላችሁ የምታስቡትን እናንተ በቃ አሁን ስለ ትሪግኖሜትሪ ነው ከትሪግኖሜትሪ ጋር ተመሳሳይ ነው ብላችሁ የምታስቡትን ፎርሙላ በጠቅላላ ከላይ ትሪጎኖሜትሪ ትላላችሁ ከስር ደግሞ አሁን እንደምታዩት መንገድ ስለ ትሪጎኖሜትሪ ማብራሪያን ጽፋችሁበት ከሆነ አሪፍ ነው ሰየው ግን ፎርሙላዎችን ለማስታወት ስለሆነ ፎርሙላዎችን በታች በኩል እንጽፍለታለን ማለት ነው ከዛ በዚህ አይነት መንገድ ከጻፍን በኋላ እንዴት ነው አሁን ለምሳሌ ይህንን ፎርሙላውን ጻፍኩኝ አይደለ ፎርሙላው የሚቀመጠው የሚቆየው እኔ ጋር ነው በመጽሐፍ ላይ ማለት ነው ግን ውጭ ላይ ደግሞ ጥያቄዎችን ስንጠየቅ እንዴት ነው ማስታወስ የምንችለው ያን ሁሉ ማስታወስ ይከብዳል ምናምን ካላችሁ አታስቡ አሁን በምነግራችሁ መንገድ ከሄዳችሁ የጻፋችሁትን ሁሉንም በፈጣን መንገድ ምንም ሳታልፉ የምታስታውሱበትን መንገድ ነግራችኋለሁ አሁን የማት ችግር ና የቁጥር ፎርሙላ ችግር አለባችሁ እንበል አሁን እንዴት ብለህ ነው ለዛ ጥያቄ ትክክለኛው መልስ የምታገኙት መልሱ የሚሆነው በቀላሉ ጥያቄውን በጥንቃቄ ማንበብ ነው ይህም በጣም ውሳኝ ነው እናም ጥያቄዎችን የምናቀልበት መንገድ ነው አብዛኛውን ሰዎች ይህንን አያደርጉም እስቲ እራሳችሁን ጠይቁ ጥያቄውን ሶልፍ ከማረጋችሁ በፊት ጥያቄውን በጥንቃቄ አንባችሁ ታውቃላችሁ መልሳችሁ አይ ከሆነ እንግዲያውስ ጥያቄውን በደንብ አበቡት ከዛ ለጥያቄው የሚሆኑ ፎርሙላ ወዲያውኑ ታገኙታላችሁ ምክንያቱም እናንተ ቀድሞዎቹ የተለያዩ ፎርሙላዎችን ሊስት ያደርጋችሁት ስላለ እዚህ ጋር አሳስባችሁ የሚያስፈልገው ነገር የምጣላችሁን ፎርሙላ ወዲያ ጠቀም የለባችሁም መጀመሪያ ፎርሙላ መጀመሪያ ከዚህ ጥያቄ እንዴት ብዬ ነው መልሱን ነው ብላችሁ በጭንቅላታችሁ አስቡ ማትስን ቀላል የሚያደረጉ በጭንቅላታችሁ ስታስቡት ነው ከዛ ወረቀት ላይ ስታስቀም ስትመሆን ጫጭሮት ያኔ ክለኛ መልስ ታገኛላችሁ ማለት ነው እስቲ መልሱ ደግሞ ልክ አይደለም ምንበል በቃ ከእናንተ የሚጠበቀው እንደገና መስራት ብቻ ነው በድጋሚ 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 አስታውሱ አልበርት አንስታይን ራሱ አምኖት አኒን ተነጀንት አይጀስታይ ወይ ፕሮብለም ሎንገር አዘር ፒፕል የተናገረውን እንዳትረሱ ይሄ የሚያሳየው ከተሳሳታችሁት ጥያቄ ጋር በጣም ብዙ ጊዜ ሰታችሁት ከሰራችሁት የጥያቄውን የመፍታት ትልቅ እድላላችሁ ማለት ነው